ጌታ ኢየሱስ ይባርካችሁ እና ባለፈው ያቆም ነው ቁጥር 19 ላይ ነው አስደናቂ የሆነ የጳውሎስን ኮሚትመንት ነው ያየ ነው ብዙ ጊዜ ፊልጵስዎስ እንደተለመደው የደስታ መጽሐፍ ነው ይባላል እኛ ግን ምንድን ያል ነው 16 ጊዜ ስለ ደስታ ቢጻፍም ደስታ ውጤት ሆኖ ነው የተጻፈው እንጂ የመጽሐፉ ዋና ሐሳብ እንዴት መደሰት ይቻላል ወይም ተደሰቱ የሚል ሳይሆን ሰው ያስተሳሰብ ለውጥ ሲያደርግ እንዴት ደስታ በማይገባ በምትሉት ቦታ እንኳን በእስር ቤት እንኳን ገና እርግጠኛ ባልሆነበት በሚመጣው ጊዜ እንኳን ወደፊትም እደሰታለሁ እያለ በመተማመን እንደተናገረ እናያለን ስለዚህ ፊልጵስዎስ የሐሳብ ለውጥ እንድናደርግ ነው የሚጋብዘን በተለይ በተለይ የሚቀጥለው ሳምንት የምናየው በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን የሚለው የመጽሐፉ ቲም ነው እስካሁንም እንዳየነው የመጀመሪያው ሳምንት ጳውሎስ የተገረፈበት ከተማ ደም የደማበት ከተማ እስር ቤት ውስጥ በብዙ ጭንቅ ያለፈበት ከተማ ቢሆንም እነሱን ሲያስብ ግን ገራፊው ያለበትን የወህኒው ጠባቂ ኃላፊ የሆነው ሰው ያለባትን ቤተ አባል ሆኖ ያለባትን ቤተ ክርስቲያን ሲያስብ እንኳን በደስታ ነው እናንተን ሳስብ ይላል ቅሬታ ቂም ሀዘን የለበትም ገርፋችሁኛል አንዳንዶቻችሁ እናንተን ሳስብ ግን በደስታ ነው የምጸልየው እና ይህ አስተሳሰብ ከምን መጣ እኛ በትንሽ ምክንያት እንኳን ለማዘን በጣም ቅርቦች ነን ይሄ ሰው ግን ደስታውን ጠብቆ እንዴት ኖረ እነዚህ 16 ጊዜ ከራሱ አልፎ ደስ ይበላችሁ በጌታ ደስ ይበላችሁ ብሎ ከእስር ቤት ሆኖ ደስታ የሚያዛምት ሰው የሆነው እንዴት ነው ቢባል በክርስቶስ የነበረ ሐሳብ በእሱ ዘንድ ስለነበረ ነው ክብር ለእግዚአብሔር ይሁን ዕብራውያን 13 ላይ ምን ይላል መሰላችሁ በፊቱ ስላለው ደስታ በመስቀል ታግሶ ይላል ኢየሱስ ክርስቶስ በመስቀል ሲታገስ በፊቱ የሚያየው ደስታ ነበር የአሁኑ ዘመን ስቃይ ምንም እንዳይደል ማሰብ ስለቻለ ነበረ ወደፊት የሚያየውን የእኛን መዳን እያሰበ የተደሰተው እና ጳውሎስ ወደዛ ሌብል የደረሰ ሰው ነው ሁለተኛው የተደሰተበት ምክንያት ወንጌል ይሰበካል አንዳንዶቹ በቅንነት ይሰብኩታል አንዳንዶቹ በእኔ ላይ መከራ ለማምጣት በተንኮል ይሰብኩታል ሆኖም ግን በዚህም ይሁን በዚያ ሰዎች ስለዳኑ ወንጌል ስለተሰበከ ደስ ብሎኛል አሜን ነው አሁን ማን ይሄንን የሚለው ሰዎች በእናንተ ላይ በክፉ በሚያደርጉት ነገር ዋናው ነገር ውጤቱ ነው እንኳን ሰው ዳነ እንጂ እንኳን ወንጌል ተሰበከ እንጂ ብሎ ማን ነው ደስ የሚለው ኢቨን ቤተክርስቲያናት ሲከፈቱ የአንዳንዶች አገልግሎት ሲያድግ ሰዎች ተቀብተው ሲወጡ እንኳን ያለን አመለካከት እንዴት ነው ጳውሎስ ግን እየጎዱት በተንኮል እየሰበኩ እንኳ ውጤቱ ሰውድኗልና ደስ ይለኛል ረ እግዚአብሔር በተለወጠ አእምሮ ይሙላን እስቲ አሜን በስንቱ ሰው ላይ ነው ቋጥረን የያዝ ነው በስንቱ ሰው ላይ ነው ደስ የማይል ስሜት እየተሰማን የምንኖረው አእምሯችን መጽዳት መጀመር አለበት ክሎግድ የሆነው የተዘጋው ነገር በወንጌል ኃይል መጽዳት አለበት ሌላ ምን ይላል እዛው ላይ ያቆምነው ቁጥር 19 ላይ ነበር በጣም የተገረምንበት ወደፊትም ደስ ይለኛል ብሎ ነው ስለ ስለያዝነው ነገር መደሰት ያቃተን ወደፊት ስለማናውቀው ነገር ለመደሰት ጳውሎስ ደስታ ኮሚትመንትና ውሳኔ ነው ይለናል የመጀመሪያው ሳምንት አስተሳሰባችንን መቀየር ነው ሁለተኛው ደግሞ ደስታ ውሳኔ ነው ኖማተር ዋት የሚገጥመኝ ነገር ምንም ይሆን በተዳሬ ለመደሰት ሬዲ ነኝ እኔ ደስታን ከትዳር ጓደኛ አይደለም ምፈልገው ደስታን ከሰዎች አይደለም ምፈልገው ከሰው የፈለግኩት እንደሆን እነሱ ሳይሰጡኝ ሲቀሩ ሀዘንተኛ ልሆን ነው ደስታ እኔ ነኝ ምንጩ የእኔ ምንጭነት ደግሞ ከጌታ ጋር እስከተያያዝኩ ድረስ ነው ወገኖች ይሄ ሰው ምንድን ነው የሚለው ወደፊትም ገና ደስ ይለኛል ይሄንን ኮሚትመንት ይዘን ከወጣን ሰይጣን ከሰረ እኛ ከበርን ምክንያቱም ብዙ ሰዎችን በሐዘን የሚመታ መንፈስ እንዳለ ባየሩ ላይ የታወቀ ነው ያለ ምክንያት ማዘን ዲፕሬሽን የአእምሮ በሽታ ከሰዎች ጋር አለመስማማት በሥራ ደስተኛ አለመሆን እነዚህ በአገሩ ላይ ያሉ ችግሮች ናቸው ፕሪስክራይብ ከሚደረጉ አብዛኛዎቹ በሽታዎች ዲያግኖዝ ከሚደረጉ አብዛኛዎቹ በሽታዎች ነገር ግን ተደብቀው ካሉ ከሜንታል ሲክነስ ጋር የተያያዙ ናቸው ጳውሎስ የሚለው ፊዚካል ስለሆነው ስለዚህ ብሬይን ሳይሆን የሚናገረው የአስተሳሰብ ለውጥ በክርስቶስ ኢየሱስ የነበረ ሐሳብ በእናንተም ይሁን ያን ጊዜ ለሰዎች ደስ በማይሉ ነገሮች ውስጥ እናንተ ደስታችሁን ፈልጋችሁ ማግኘት ትችላላችሁ እኔ ባረካችኋለሁ ነጋችሁን ለማጨለም ደስታችሁን ለመውሰድ የተዘጋጀ ክፉ በቃሉ ጉልበት የተጠራረገ ይሁን ወስን ውስቲ እኔ ወስኝ ያለሁ በሉ አውጁ አረ በጌታ ባካችሁን በደንብ በሉ ወደፊት በክርስቶስ ደስ ይለኛል በሉ በቃ ጠዋት መጥቶ ሊያነጫነጨን የሚፈልግ በልጆቻችን ደስ አይለንም በትዳር ጓደኛችን ደስ አይለንም በሰጠን ነገር እንኳን ደስ አይለንም አንዳንድ ጊዜ እግዚአብሔር ራሱ ምን ላርግለት ይላል በሰበሰብናቸው ነገሮች ምን ጊዜም ደስታ አይመጣም በእሱ ሳይሆን ባገኘነው ነገር ሳይሆን ወደ ኛ በገባ ጌታ ምክንያት ብቻ ነው ስለዚህ ጳውሎስ በኮሚትመንት ወደፊትም ደስ ይለኛል ይላል ዛሬ የምንመለከተው ደግሞ ከዚያ በኋላ ያሉትን ከቁጥር 19 ጀምሮ ኔ አነብላችኋለሁ ወደፊት ደግሞ ደስ ይለኛል ይህ በጸሎታችሁና በኢየሱስ ክርስቶስ መንፈስ መሰጠት ለመዳኔ እንዲሆድልኝ አውቃለሁና ይህ ናፍቆቴ ተስፋዬም ነውና በአንድ ነገር እንኳን አላፍርም ነገር ግን በሕይወት ብንኖር ብኖር ወይም ብሞት ክርስቶስ በግልጥነት ሁሉ እንደወትረው አሁን ደግሞ በስጋዬ ይከብራል ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላስታውቅም በእነዚህም በሁለቱ እጨነቃለሁ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ይህንንም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ እስከ ቁጥር 26ድን ያነበኩት ያኛውን መጨረሻ ላይ እናነበዋለን አጭር ጊዜ ያለን ባላችሁበት ቦታ ተረጋግታችሁ ተቀመጡና ይችን አጭር መልእክት እንድትሰሙ ፈልጋለሁ ጳውሎስ ወደፊት ደስ ይለኛል ተመልከቱ ጳውሎስ ይህን ደብዳቤ እየጻፈ ያለው የት ሆኖ ነው ብለናል የሮም እስር ቤት ውስጥ ሆኖ ነው የፊልጵስዎስ ቤተ ክርስቲያን እንዴት ነው የተመሰረተችው ጳውሎስ እና ሲላስ እስር ቤት ውስጥ ገብተው በሐዋርያት ሥራ ምዕራፍ 16 ተገርፈው በግንድ ሥራት ተጠርቀው በኩል ሌሊት ሲያመሰግኑና ሲጾሙ እኛ ብዙ ጊዜ እንደምንለው ብዙ አልተረዳነውም ነገር ግን በደንብ ስመረምረው በግሪኩም ላይ እንደሚለው እግዚአብሔር ያደረገው መሬት መናወጥ ነው ያስነሳው አክ እርዝ ነው እግዚአብሔር ያስነሳው እርዝ ኮክ ሲነሳ መሬት ስትሸሽ የተዘጋ በር በሙሉ ይከፈታል ሎስ አንጀለስ አካባቢ ሄዳችሁ ብትመለከቱ በጣም ትንሽ ማግኒቲዩድ ያላት እንኳን እርዝኩዌክ ብዙ ነገር ነው የምታስነሳው እርዝኩዌክ እግዚአብሔር አስነስቶ የተዘጉ በሮች ተከፈቱ በእስረኞች እጅ ላይ የነበሩ ሰንሰለቶች ረገፉ በእግራቸው ላይ የነበሩ ግርብረቶች ወለቁ ያን ጊዜ ጳውሎስና ሲላስ ከእስር ቤቱ ወጡ በዚህ ምክንያት ነው ቸርቻ የተመሠረተችው ይህን ደብዳቤ ሲጽፍም ሮም እስር ቤት ነው ለምንድነው ድነው እግዚአብሔር እንደገና መሬት መንቀጥቀጥ ያላነስ ሮም ውስጥ አስነስቷል እንዴ አላስነሳ ጳውሎስ ግን ምን አቲቲዩድ እንዳለው ተመልከቱ ፊልጵስዮስ እያለው በመሬት መንቀጥቀጥ አስነስቶ ሰንሰለቱን አውልቆ ነፃ አውቶኛል አሁን እስር ቤት ደግሞ መሬት መንቀጥቀጥም የለም ተአምራትም የለም እንደ ማንኛውም የሮማን እስረኛ ሁኜ እንድቀመጥ እግዚአብሔር ፈቅዷል መሬት መንቀጥቀጥ አስነስቶ ሲያወጣኝም ተመስገን ቁጭ በልና ጻፍ ሲለኝም ተመስገን በሁሉም እኔ በጌታ ደስ ይለኛል እስቲ አሜን ብዙዎቻችን እኮ በእኛ ምርጫ መኖር በእኛ ምርጫ ላይፍን መምራት ስለምንፈልግ ነውና የምንቸገረው እኔ የመረጥኩት እንዲሆን የምፈልግ ከሆነ ሁልጊዜ ደስተኛ አልሆንም ዳዊት ምን ብሎ ተናገረ እግዚአብሔርን የሚፈራ ሰው ማን ነው ይልና በሚመርጠው መንገድ ያስተምረዋል እያለፋችሁበት ያለ መንገድ የትኛውም እግዚአብሔር የመረጠላችሁ መንገድ ነው እግዚአብሔር አይሳሳትም በሉስቲ ታምራት አርጎ የሚያውጣኝ ስር ቤት አስቀምጦ የሚያጽፈኝ እኔ በሁሉም ደስ ይለኛል ለምን ደስ እንደሚለው ቀጥሎ ይነግረናል በጣም በጣም ደስ የሚል ነገር ነው እግዚአብሔር ይመስገን ኢንፋክት አንዳንድ የመጽሐፍ ቅዱስ አስተማሪዎችም እንደሚናገሩት ታሪክንም ኢንቨስቲጌት ሳረግ እንዳገኘሁት ጳውሎስ በሐዋርያት ስራ ሶስት ብቻ ነው የሚሽነሪ ጀርኒ የተጻፈው ሶስት ጉዞ ነበረው አንደኛውን ያው ፊልጵስዎስ የገባው በሁለተኛው ይመስለኛል የሐዋርያነት ጉዞ ነው ይህኛው ግን ምዕራፍ 28 ላይ በተሰባበረ መርከብ ሮም ከገባ በኋላ ይግባኝ ብሎ ለሁለት ዓመት ያህል በተከራየው ቤት ውስጥ እንዳገለግለ ይነግረንና ከዚያ በኋላ የጳውሎስ ታሪክ የለም የሐዋርያት ሥራም ያልቃል አንዳንዶች እንደሚናገሩት ግን ቁጥር 25 ላንብብላችሁ ሂንት እንዲሰጣችሁ እንደዚህ ይላል ይህንን ተረድቼ ቁጥር 27 ይቅርታ ይሁን በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድ ቆይ አውቃለሁ ይላል ጳውሎስ ከእስር ቤት ወጥቶ እንደገና የፊልጵስዎስን ሰዎች እንደሚያያቸው ያምን ነበረ ቁጥር 27 ስታዩት ደግሞ ይሁን እንጂ መጥቼ ባያችሁ ወይም ብርቅ ብሎ ደግሞ ምን እንደሚፈልግ ይነግራቸዋል እስር ቤት ውስጥ ሆኖ ሮም ፊልጵስዎስ ሰዎችን እንደገና በአይኑ እና አብረው እንደሚያገለግሉ ተስፋ ያደረጉ ነበር እና አንዳንዶች እንደሚሉት ሬከርድ አልሆነም እንጂ ጳውሎስ እግዚአብሔር ድል ሰጥቶት አራተኛ ሚሽነሪ ጉዞ አድርጓል ብለው የሚያስቡ ሰዎች አሉ ከአንዳንድ የደብዳቤው መልክቶች ተነስተው ባይሆንም ግን እንደወጣ ያው ትራዲሽን እንደሚነግረን ሮም አደባባይ ላይ ሴንት ፒተርስ እና ፖል የሚባለው ሮም አደባባይ ላይ አንገቱ በሴፍ ተቀልቶ በቄሳር እንደተገደለ እናውቃለን ጳውሎስ ከመገደሉ በፊት ግን ይህንን ይናገራል እስቲ ኢማጂን አድርጉ ራሳችሁን ለጢሞቴዎስ ሲነግረው ሩጫዬን መናርግ ያለሁ ሃይማኖቴን ምን አድርጊያለሁ? ያለሁ መልካ መንገድ ምን አድርጊያለሁ? ያለሁ ወ ሳትስፋይድ አንድ የሚቆጨኝ ነገር የለም ሲሞት ወደ 66 ዓመቱ እንደነበር ይነገራል ለዚህ በጌታ ለወለደው ልጁ ለጢሞቴዎስ አሁን ደግሞ ለፊልጵስዎስ ሰዎች ምንድን ነው የሚላቸው ዛሬ የምነግራችሁ ዋና መልእክቴ ዛ ላይ ስለሆነ ነው ታምራት አልሆነም ጳውሎስ ቁጭ ብሎ ጌታ ሆይ የእስር ቤቱን ትነቅንቀው አይል አላለም አይልም ደስ የሚለን አሁን ስለሱ ብሰብክ ነው አደለም ሥራቱ ምን ሆነ እጆቹ አይደለም ጳውሎስ እሱ አይደለም ኬር የሚያደረገው ከእስር ቤት የሚሽን ሰዎች እንደሚሉት ጳውሎስ የሮምን እስር ቤት የሚሽንስ ሄድኳርተር አድርጎት ነበር ነው የሚባለው ሚሽነሪዎችን የሚያሰማራበት ዋና ጽፈት ቤቱ ያቺ እስር ቤት ነበረች ለገሌህን ገንዘብ ላኩ ይላል ጢሞቴዎስ ኤፌሶን ይላል ቲቶ ቀርጤ ሲግባ እና ያገልግል ይላል እዛ ቁጭ ብሎ ደብዳቤ ይጽፋል ፊልጵስዎስን ይጽፋል ቆላሴስን ይጽፋል አረ እግዚአብሔር ሆይ ይህንን ሀሳብ ባክም ፍጠርብን በእኛ ውስጥ ግዴ ለአሜን በሉ ቸርች ለመምጣት አንዲት ኢንኮንቪኒንስ ስትገጥመን ምን አደከመኝ ዛሬ የቤቴ ቁጭ ብዬ ለምን በቲቪ አልከታተሉ ትንሽ ኢንኮንቪኒንስ ትንሽ ኢንኮንቪኒንስ ቶለሬት እንዳናደርግ እያደረገን ያሁኑ የአሁኑ ካልቸር ምንም አይነት ኢንኮንቪኒንስ በቃ ምቾታችንን ትንሽ የሚያስቀንስ ነገር ከመንገድ ትንሽ የሚያወጣ ነገር ካለ በቃ ነገር አለሙን እርግፍ እንድናደርግ የሚያደርግ መንፈስ በኢየሱስ ስም ይመጣ ኖ ማተር ዋት ኖ ዋት በነፍሴ እንኳ አለው ታምራት ቢያደርግም ባያደርግም ሰንሰለቱ እጁ ላይ እያለ በምን ደብዳቤውን ጻፈ ብትሉኝ ጳውሎስ ጨለማ ቤት ውስጥ ስለታሰረ አይኑም ደክሞ ስለነበር አብረው ጻፉ ለምሳሌ ጢሞቴዎስን እንደ ጸሐፊ አርጎ አስቀምጦታል ፊልጵስዎስ ላይ እሱ እየነገረው ይጽፍለት ነበር ሌሎች ሰዎች እጄ እንኳን በታስሮ ወገኖቼ እጃችሁ በሰንሰለት ታስሮ ደብዳቤ ስለመጽፍ ታስባላችሁ አልኳችሁ ኮ ትንሽን ነው ተርኖፍ የሚያደርገን ስማ ጻፍ እያለ በገዛ ጄት ጻፈ ሚላቸው ማሉ ራሱ ደሞ የጻፋቸው ይሄ ከምንድነ የመጣው የጳውሎስ አስተሳሰብ ተለውጦ በክርስቶስ የነበረ ሐሳብ በሱ ነበረ ሚስማማ ሰው አሜን ይበል መስቀል ላይ አልተወኝም ኢየሱስ እኔም ማልተው እስከ መጨረሻ ሰዎች ሲተፉበት አልተወኝም ኢየሱስ በሱ ምክንያት ብናቅ ኢየሱስን አልተወውም ሃሌሉያ እንኳንስ ትንሽ ኮምቢኔንስ ዝናብ ዘነበ አልሄድም ቸርች ወንበር ተይዟል አልሄድም ቸርች አገልግሎት አልሄድም ቸርች አላደርገውም ይሄንን ወይም ይሄን አላደርገው ወገኖቼ መንፈስ ቅዱስ እየነገረን ያለው የመኖሪያ ምክንያታችንን እናተልቀው በልቶ ለመኖር እኛ አሜን ነው እነሱ ነው አለ ክብራቸው በነውራቸው ሆዳቸው እኛ ግን እንደሱ አደለን እኛ ግን የመኖር ምክንያት አለን ክብር ለሱ ይሁን ጳውሎስም የነገረንን ነገር ልነግራችሁ እያዘጋጅሁት ነው የዛሬው መልእክታችን እሱ ስለሆነ ስለማላቀው ወደፊትም ደስ ይለኛል ይሄንን ከልብ ከኔ ብላችሁ ከሆነ በፎር ኮርነርስ ይህን ትምርት እየተማርን እያለ የጣላት ስራ ፈርሷል ወገኖቼ ልንገራችሁ ፈርሷል እኔ ሁሌም ደስ ይለኛል ስለ ስሜት አይደለም ማወራው እኔ ስለ እውነት ነው የማወራው። ህይወቴን የምመራው በስሜት ሳይሆን በእውነት ነው የቆምኩት በማይንሸራተት አለት በክርስቶስ ላይ ነው እስኪ በክርስቶስ ኢየሱስ ስም አሜን ፎከራ አይደለም ከኔ ሳይሆን ከሱ የተነሳ ደስ ይለኛል ስለኔ የተሰዋ ጌታ አለኝ ደስ ይለኛል ዳርዳር ዳር ሲላችሁ ብስጭት ሲመጣ ደስተኛ ሳትሆኑ ስትቀሩ ላይፍን ሚኒንግለስ ያረግባችሁ እንኳን ያልተሰጣችሁን የተሰጣችሁን ማመስገን ሲያቅታችሁ ወገኖቼ ከዚህ በኋላ የምንማራቸውን ነገሮች እንድታስቡ ፈልጋለሁ ያልኩት ምንድን ባለፈው ሳምንት ደስታ ውሳኔ ነው ውሳኔ ነው ዲሳይድ ከዚህ በኋላ በደስታ ነው የምኖረው የምትሉ ማንም ያንን ደስታ እንዲወስድብኝ አልፈቅድም በክርስቶስ የተገኘ ስለሆነ አሜን ነው ለዚህ ምስክራችን ጳውሎስ ያለበት ሁኔታ ነው ታምራት አልሆነለትም መሬት መንቀጥቀጥም አልተነሳም እስር ቤቱም አልተከፈተም እዛው ነው የቆየው ደስታን ግን ከሰው ስለማይፈልግ የቄሳር ልብ እስኪራራለት ጳውሎስ በሐዘን አይቀመጥ ራርቶለት ክሌመንሲ እስኪሰጠው ይቅር ብሎ እስኪያወጣው አይጠብቅም ከገባበት ቀን ጀምሮ እስከ መጨረሻው በደስታ ወንጌልን ይሰብክ ነበረ የእግዚአብሔር ስም ለዘላለም የተባረከ ይሁን አሜን የተባረከ ይሁን ጳውሎስ አሁንም እስር ቤት ነው ይሄ ታምራት አልሆነለትም ፕሪዝን ብሬክ የሚባል ታቃላችሁ ፕሪዝን ብሬክ እግዚአብሔር በፕሪዝን ብሬክ እያደረገ እየወሰደ የሚያስገለግለው ሰው ነበር አሁን ግን ድድን ሀፕን ሮም ግን ድድን ሀፕን እግዚአብሔር ዝም አለ ነው አሁን እዚህ መቆየት አለባአለሁ እስር ቤት ሆኖ ለሌሎች የሚያስብ ሰው እንደነበረ እንመለከታለን ግን እንደሚፈታና ወጥቶ እንደገና እንደሚያያቸው ተስፋ ያደረጋል የዛሬ መልእክቴ ዋና ያለው ቁጥር 19 ና ላይ ነው ቁጥር ሃያ ላይ ነው ምን ይላል ጳውሎስ ለእኔ ህይወት ክርስቶስ ነው ሞትም ጥቅም ነው አሜን አሜን ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላስታውቅም በነዚህ በሁለቱ ጨነቃለሁ ለሄድ ከክርስቶስም ጋር ልኖር እናፍቃለሁ ከሁሉ ይልቅ እጅግ የሚሻል ነውና ነገር ግን በሥራ መኖሬ ስለ እናንተ እጅግ የሚያስፈልገ ነው ብሎ ይናገራል ሕያው ቃልን ነው ሳነበው ቁጥር 20 ምንድን ነው የሚለው በሕያው ቃል ትርጉም ዋናው ምኞቴ ብኖርም ብሞትም ጌታ በእኔ እንዲከብር ነው ነው የሚለው ዋናው ምኞቴ ብኖርም ብሞትም ጌታ በእኔ እንዲከብር ነው ጳውሎስ እዚጋ ጋር ሆኖ የሚናገረው ምንድን ነው ሀላፊነቴን ተወጥቻለሁ በሐዋርያት ሥራ ምዕራፍ 20 እንደምታስታውሱት የኤፌሱን ቤተ ክርስቲያን ሽማግሌዎችን ሲሰናበታቸው ምናለ እኔ ከዚህ በኋላ ከደሙ ንጹህ ነኝ ይጠቅማቸዋል የምለውን ነገር በሙሉ ምን አድርግ ያለሁ አስተምሬያቸዋለሁ ከሚጠቅማችሁ ነገር አንድም አላጎደልኩባችሁም ብሎ ጳውሎስ በየምዕራፉ አገልግሎቱን ኢቫሉዌት ያደርግ ነበር አንዱ አገልግሎትን የምንመዝንበት ነገር እግዚአብሔር የሰጠንን አደራ ያለ ጸጸት ጨርሰነው ነው ትላንታችሁን ስታስቡ አይ ይህም ባደርግ የምትሉት ነገር ካለ ዛሬ ግን ቆም እንድታስቡ ፈልጋለሁ በተለይ ከእግዚአብሔር መንግስት ጉዳይ ጋር በተያያዘ መንገር ያለብን ሰው ካለ ዛሬ ወንጌል ነንገረው ማገልገል ካለብን ቀንሳለ እናገልግል ለጌታ መሮጥ ካለብን ገና ቀን ማንም ሊሰራ የማይችልበት ጊዜ ይመጣል ብሎ ይናገራል ቅድም እንዳልኳችሁ ጳውሎስ ሩጫውን የጨረሰ ሰው ነበረ ወደፊት ለመፈታቱ ደግሞ ተስፋ የሚያደርገው የፊልጵስዎስ ሰዎችን ጸሎትና የእግዚአብሔርን ቸርነት ነው የዛሬውን ርዕስ እንደዚህ በሉት መሄድ ወይስ መቆየት ጳውሎስ ምን በነዚህ በእነዚህ በሁለቱ ይጨነቃለሁ ወይ ቶሎ ሄጄ መሄድ ነው ወይም ደግሞ እዚህ መቆየት አሁን ያለኝ አንድ ጥያቄ እስር ቤት ውስጥ ሆኜ እሱ ብቻ ነው ስለ ሁለቱ በጣም ጥሩ መግለጫ ይሰጣል ባይዘዌ የህይወት ፊሎዞፊያችንን ቻሌንጅ ያረገናል ምን ያህል ዘመን እንደቀረን አናውቅም ግን መሬት ላይ መኖር ለምንድን ነው የምንኖረ ምንድን ነው በጣም የምጠብቁት ነገር ጳውሎስ በጣም ክሊር በሆነ መንገድ እዚጋ ጋር ስላስቀመጠልን እሱ እንድና ሁላችንም ባለፈው ያወጅ ነው እንናውጅ ስቲ ለእኔ ህይወት ክርስቶስ ነው በሉስቲ ምን ማለት ነው ህይወት የሚለው ብትሉ እውነተኛ የግሪኩን ትርጉም ስናየው ለእኔ መኖር ነው የሚለው ህይወት የሚለው መኖር ነው የሚለው ፎር ሚ ቱ ሊቭ ኢዝ ክራይስት ምን ማለት ነው ዴይሊ ላይፌ በሙሉ በክርስቶስ ኢየሱስ ብቻ የተቃኘና እሱን ማዕከል ያደረገ ህይወት ነው ለኔ የምድር ኑሯችን መካከለኛ ኢየሱስ ይሆን ብዙ ሰው ባለፈው እንዳልኳቸው የመኖሪያ ምክንያቱ በጣም ጊዜያዊ ነው ለልጆች የሚኖር ብዙ ሰው አለ ለልጆች ማድረግ መልካም ሆኖ እያለ የህይወታችን መካከለኛ ግን ልጆች ሊሆኑ አይችሉም ሚስታችን ልትሆናችልም አትችልም ባላችን ሊሆን አይችልም ትዳር ሊሆን አይችልም አገልግሎት ሊሆን አይችልም አንዳንድ ሰዎች አገልግሎታቸውን ከእጃቸው ብትወስዱ አምኖት ሹር ክርስቶስን ያንን ያህል እንደምንወድ በአገልግሎት ብቻ ሞቲቬትድ ሆነን የምንቆማለን ዱ ሃብ ዘ ላቭ ፎር ክራይስት የመኖሬ ምክንያት በዚህ የሚሆን በዚያ ኢየሱስ ብቻ ነው ለእኔ መኖር ኢየሱስ ነው ሁሉን ማየው በዚህ መነጽር ነው ይላል ጳውሎስ ሰው መሞት እንዴት ይናፍቃል አገር ሁሉ የሚፈራው እሱን አደል እንዴ ህዝብን ያስደነገጠ እሱ አይደል እንዴ እስከ ዛሬ አልበገር ብሎ ያለው ሞት የሚባል ነገር አይደል እንዴ ታላቁ ደራሲ ዶክተር ከበደ ሚካኤል ትልቁ የኢትዮጵያ ጸሐፊ እንደተናገሩት በሰለሞንን አንስተው ምን እንዳሉ ታስታውሳላቸው አይደለም እጠይቀው ነበር በተገናኘን ሞት የሚሞትበት ቀኑ መች ሆነ ለሁሉም ምን አለው አለ ሰለሞን ለሁሉም ጊዜ ያለው ብለዋል ሰለሞን እጠይቀው ነበር በተገናኘን ሞት የሚሞትበት ቀኑ መቼ ይሆናሉ። አሉ ለመሳሳም ጊዜ ያለው ለመራራ ጊዜ ያለው ለመደሰት ጊዜ ያለው ለሀዘን ጊዜ ያለው በሰው አእምሮ ኢየሱስን በማያውቅ ሰው ሁሉ ህሊና ውስጥ አስፈሪው መቼ ያልቃል የማይበለው የማይገፋው ጨለማ ሞት የሚባለው ነገር ነው አንደኛ ሰው እርግጠኛ አይደለም ሁለተኛ አስፈሪ ነው ለዚህ ነው ሰው ለዚህ ነው የመጨረሻ የሚመስለን ለዚህ ነው ከባድ የሚሆነብን እና መቼ ነው ራሱ ሞት የሚሞተው እኒሁ ከበደ ሚካኤል ሞተዋል እንጂ እኔ ነግራቸው ነበር ሞት እስኪ ሞት እየጠበቅን አደለም ሞት ኦረዲ ሞቷል አንደኛ ቆሮንቶስ ምራፍ 15 ሞት ሆይ መውጊያ የታለ ሲኦል ሆይ ድል መንሳትህ በክርስቶስ ኢየሱስ ሞት ሞቷል አሜን ሞቷል እንዲያውም በጣም ደስ የሚለው መውጊያው የለም ታዲያ ለምንድ ሰው የሚቀበረው ስጋችን አፈር ስለሆነ ወደ አፈር ይሄዳል የሞት ግን መውጊያው ያደማበት ያቆስልበት ይገልበት የነበረው ሞቷል ኢየሱስ ክርስቶስን በማመን ሞትን አምልጠናል ሃሌሉያ ኢየሱስን በማመን ለዘላለም እንኖራለን ሞት ለዘላለም ሞቷል አስፈሪው ሞት ሞቷል ማንም መልስ ያላገኝለት ሞቷል ጳውሎስ ይሄ በደንብ የገባው ሰው ነው ስለዚህ ፎር ሚ ቱ ሊቭ ኢዝ ወገኖች የኑሯችን መካከለኛ ኢየሱስ ነው ወይ ምን እንደሆነ ዋና ነገር እንዳውቅል ከፈለግ ካሌንደርህንና ባንክ ቡክህን አሳየኝ ይላሉ ፈረንጆች ካሌንደርህን ሳየው ብዙ የት ነው የምታጠፋው ቡክ ደግሞ ፋይናንስ ቡክህን ሳየው ደግሞ ለምንድን ነው ብዙ የምታጠፋው በሷይና ማን እንደሆን ነግርሃለሁ ይላሉ ፈረንጆች ክርስቶስ የህይወታችን መካከለኛ ነው ካልን ምን ሰጠ ነው የትኛውን ነገር ነው ለሱ ቅድሚያ የሰጠ ነው ሰዎችን እንዴት ነው የምናያቸው ጳውሎስ ምን አለ ከዚህ በኋላ ማንንም በሌላ መንገድ አላውቅም በዘር አላውቃችሁም በቀለም አላውቃችሁም በአገር ልጅነት አላውቃችሁም እማውቃችሁ ሰውን ሁሉ በክርስቶስ ነው አሜን አቤት ለዚህ አሜን አትሉ አረ በደንብ አሜን በሉ አገራችን የበጠበጠው አሁን በዘር እየተዋወቅን አደል እንዴ ገና መንዘር እንደሆነ ስታውቅ ፊት ጥቁር ማለት አልጀመረም እንዴ ይህ ትውልድማ ጀመረ እንጂ ማን እንደሆነህን ሲያውቅ እውነተኛ ማንነት ግን ያለው በኢየሱስ ነው መውደቅም መነሳትም ብሬክ ኢቭን ፖይንት ወገኖቼ ማርያም እንዳለችው በቃ መሞትም መዳንም መውደቅም መነሳትም መለያው ያለው ኢየሱስ ላይ ብቻ ነው ሃሌሉያ ሌላው ነገር ሁሉ ቀሪ ነው አሜሪካዊ ይሁን ኢትዮጵያዊ ይሁን ትውልደ ኢትዮጵያ አማራ ኦሮሞ ትግሬ ና ጉራጌ ይሁን ወገኖቼ ሁሉም አፈር ነው ወደ አፈር ይመለሳል ሌላው ነገር ሁሉ እዚህ ይቀራል የኢየሱስ ክርስቶስ ልጅነታችን ግን ለዘላለም ከእኛ ጋር ይኖራል ማንንም ሰው በሌላ መንገድ አላውቅም በክርስቶስ ብቻ ነው ማቀው እዚህ የጨፈርክበት እዚህ አንድ አይነት ልብስ ለብሰ ባህሌ ምናምን ያልክበት ባህል የምንቅ ሰው ከአሁን በፊት ደጋግሜ ተናግሬ ያለው አንገት ምደፋበትም ደረት ምነፋበትም አገርም ቋንቋም ባህልም ግን ያለኝም የትኛውም ነገር ደረት አያስነፋም እኔ አያሰኝም የትኛውም ደግሞ አንገቴን አያስደፋኝም በስኪኔ ውስጥ አያም ኮንፈርታብል ነው የሚሉት ፈረንጆች በቃ ደስ ትብሎኝ ነው የምኖረው እኔ ፎር አያም ለምን መሰላችሁ በክርስቶስ ባገኘሁት ነው ኢየሱስ ጌታ ነው አንደኛ ከእኔ ቁጥጥር ሁጅ ነው ሆ የተፈጠርኩት ነገር አገራችንን ኢትዮጵያን እንኳን እንወዳለን እንጂ ከሁሉ የበላይ አደለችም ከየት ያመጣ ነው በልተን እንኳ ማደር ማንችል ሰዎች እውነትን መጋፈጥ አንወድም በፍጹ እንወዳታለን ሀገራችንን አገሬ ይነቻ ከሌላ የተሻ ነገር አላት ከሌላው የምታንስበት ነገር አላት። አፍሪካውያንን እንኳን አንልም እኮ ጥቁርነን እኮ አንልም ምኖቹ ነው ምንለው አረበጌታ ተናገሩ ምኖቹ የምኖቹ ሰፈር ነው ምንለው አይ ነጮቹ አይ እናንተ ነጮች ጥቁሮቹ ነው እኮ ምንለው እኛ እንኳን የጥቁሮቹ ሰፈር እነዚህ ጥቁሮቹ እንላለና ጳውሎስ ፎር ቱ ሊቪስ ክራይስት ለእኔ መኖር ኢየሱስ ብቻ ነው ለእኔ መኖር ክርስቶስ ብቻ ነው አዝናለሁ በዚህ መነጸር ስታዩ የሚጠፋ ገንዘብ የሚጠፋ ኢነርጂ የሚጠፋ ስሜት የሚባክን ጥላቻው ውህ ለዚህ ነው እንደ ይለካ የሬሳ ዘር የለው አፈር ምን ዘር አለው ለዚህ እንደዚህ በጣም የምንለው ዋተ ኪሳራ ወገኖቼ ተደነቁ በኢየሱስ አረ በኢየሱስ ክርስቶስ ተደነቁ ጳውሎስ በዛ ጊዜ ልክ እንዳሁኑ ዘረኝነት የገነነ ነው በተለይ አይሁዳውያን እኛ የበላይነን ይላሉ ግሪኮች ደግሞ ግሪኮ ሮማን ወርልድ ያን ጊዜ የነበረው ደጋግሜ ይናገራለው በፖለቲካው ሮም የገነነበት በስልጣኔው ደግሞ ግሪክ የገነነበት ጊዜ ነበር አሁን እንግሊዝኛ ያገር ሁሉ ቋንቋ እንደሆነው በዛ ጊዜ ግሪክ ነበር በዓለም የሚነገረው ስልጣኔ ይነሱ ነበር በጊዜ ምክንያት ግሪክም ወደቀ ሮምም ወደቀ ሰው ሲወድቅ እንኳ የሮም አወዳደቅ ወደቀ እንላለን አደል በአናቱ ለተወሰነ ጊዜ ሌሎችም ነበሩ ትልልቅ ነበሩ አሁን ደግሞ የአሜሪካና የምዕራባውያን ዘመን ነው ግን ተገዳዳሪ እየመጣ ነው ቻይና ህንድ ራሽያ የትኛውም ሆስፒታል ሂዱ ህንድ የሌለበት ሆስፒታል አታገኙ የትኛውም አይቲ ኢንዱስትሪ ሂዱ ህንድ የሌለበት አታገኙ በቁጥር አሁን ህንዶች ቻይናዎችን ሪሰንት ይበልጠዋቸዋል አልፈዋል ኢኮኖሚውን ተመልከቱ የማን ዘመን እንደሚመጣ እናቅም ግን ለነግራችሁ የምፈልገው እኔ የሱ ፖለቲክስ ውስጥ የለውበት ሁሉንም ጥላ ሁሉንም ውጣ ሰው ሳይነካት ከተራራው ላይ የተፈነቀለችው ያቺ ድንጋይ? ሃሌሉያ ሸክላውንም ብረቱንም ናሱንም ድንጋዩንም ወርቁንም ከከሰከሰች በኋላ እሷ ግን ተራራ ሆና ሁሉንም በልጣ ትቆማለች ኢየሱስ ጌታ ነው የእግዚአብሔር መንግስት ያሸንፋል አሜን የት ነው እየተንጠለጠልን ያለ ነው በየትኛው ነው ህይወታችንን ሴንተር እያደረግን ያለ ነው ወገኖቼ ምንም ያኮራ ምንም የሚያስፈራም ነገር የለም በሆነው ነገር ኮምፈርታብል እንሆን ከሁሉ ግን አንገታችንን ቀና ያረግ ነው በኢየሱስ ክርስቶስ ብቻ ነው የእኛ ጌታ ለዘላለም ስሙ ይባረክ ጳውሎስ እስር ቤት ውስጥ ሆኖ ለእኔ መኖር ክርስቶስ ነው ሁለቱን ነገሮች ልንገራችሁና እናልጨርስ መሞትንም በሁለቱ ነገር ይጨነቃለሁ ይላል ስንቶቻችን ተጨንቀ እናቃለን በመኖርና በመሞት መካከል እና ምንም ይሄ እውነት ኮን ለምን ብዬ ነው ሞትን እንዳማራጭ የማየው ኤ መኖር ኤ ሲ ሁሉም ልክ ነው ኖሬ ይህን እንጨምራለሁ ሁለተኛውን ቤቴን ሳልገዛ ሶስተኛው ልጅ ሳይዳር አምስተኛው ልጅ ዲግሪ ሳይዝ አገልጋይም ከሆነን ሳንጨምር ነው እንጂ መቼ ነው ፕላን የምናደረገው ለሞት ፕላን እናደርግ እያልኳቸው አይደለም መኖር ትርጉም የሚኖረው መሞትን መጋፈጥ ስንችል ነው መሞትም ደግሞ ትርጉም የሚኖረው ዛሬ ለክርስቶስ በትክክል መኖር ስንችል ነው ወገኖች ክብር ለኢየሱስ ክርስቶስ ይሁን ክብር ለኢየሱስ ይሁን ጳውሎስ ይናገራል ይሄንን ምን ይላል መሰላችሁ ለእኔ መኖር ክርስቶስ ነው ነገር ግን ከጌታ ጋር ይላል ምንድን ነው የሚለው ቁጥር 23 በጣም ደስ የሚለኝ ክርስቶስ ጋር ልኖር እናፍቃለሁ አንደኛው ምርጫ ለምንድን ነው አለ በሉት እስቲ ከሁሉ ይልቅ እጅግ ጳውሎስ ይሄ የሚደርበው ቃላት የሚደርበው ነገር ውስጡ በመንፈስ በጣም ሲነካ ነው አንደኛ ከሁሉ አለ ይልቃል አለ እጅግ አለ የሚሻል ነዋል በቃ ይደራርብበታል ምንም ነገር ልታስቀምጡ ትችላላችሁ ከጌታ ጋር ከመኖር የሚበልጥ የለም ጳውሎስ ሞትን የሚያየው ከምንም ነገር አንጻር እንዳይመስላችሁ ደጋግሜ ተናግር ያለሁ ቂቅርታም ልንጠይቃችሁ ይገባልኛ ሰባኪዎች ስለ መንግስተ ሰማያት የሳልነው ስዕል ሮንግ ስዕል ስለሆነ ብዙዎች የልብ ናፍቆት የለንም አስደናቂ ጋርደን አድርገን ነው አደል የሳልነው መንግስተ ሰማያትን የጆባ መጽሔት አስመስለን የነገር ናችሁ ጥንቅቅ ያሉ ቆሻሻ የሌለባቸው ሰዎች የሚመላለሱባት ናይስ ጋርደን ሸልለው ለሱ ከፈለጋችሁ ምንድ ፍሬንድ ፓርክ ሂዱ ወይም እዚህ ደግሞ ኤሊከት ሲቲም ትልቅ ፓርክ አለ ሂዱ መንግስተ ሰማያት ናይስ ጋርደን አደለችም ቆሻሻ የሌላቸው የዘነጡ ፀጉራቸው ላይ ምንም መዛነፍ የማታየው የጆባ መጽሄት አይቶ የሚያክስን ሰዋል በየመንገዱ ስለሚበትኑ ነው አንድ ቀን ነጭ ሸሚዝ እና ላይት በጣም ደስ ትል ክራባት አድርጌ መጣ ወይኔ ፓስተር ዛሬ ደግሞ የጆባ መጽሄቶቹን ሰዎች መስልል አለኝ ማን እንዳለኝ አልነግራችሁም መንግሥተ ሰማያት ጋርደን አደለችም ናይስና አይስና ንጹህ ሰዎች የሚመላለሱባት አይደለም የተነገረን እሱ ስለሆነ ብዙ አልተደነቅንም ብዙ አልናፈቅንም ትንሽ ሂንት ነው የተሰጠን ዘንባባ ዝንጣፊ ይዘን የድል ዘንባባ ይዤ ስገባ ሀያ አራት ሰዓት ምን ሳደርግ ሳመልክ አንዳንዴ ደግሞ በምን ላይ ስንራመድ በወርቅ መንገድ ላይ የሰማችሁትን ተናገሩ ግድ የለም እነዚህ ሁሉ ውሸት ናቸው እያልኳቸው አደለም ወገኖቼ ግን መጽሐፍ ቅዱስን አንደኛ አፈታቱንም ማወቅ አለብን ለማጓጓት መንግሥተ ሰማያት ይህን ይመስላል ብሎ ከሆነ ይህንን የጻፈልን በጣም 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 ጸሐፊው ራሱ ከስሯል አንድ አራት ቦታዎችን ልነግራችሁ ይችላለሁ ከሞት በኋላ ያለውን ህይወት ደስ የሚያሰኝ የሆነበት አንዱን ምክንያት ጳውሎስ ብቸኛውን ምክንያት እዚህ ጋር ይነግረናል ምን አለ ልሄድ ከክርስቶስ ጋር ምን ልሆን ልኖር እስ ልኖር በሉ ስቲ ከሁሉ በላይ የሚናፍቀው መንግሥት ተሰማያት ማለት ከጌታ ጋር ለዘላለም መኖር ነው በቃ ከጌታ ጋር መኖር ማለት ጳውሎስ ምን ለ አሁን በምን አይነት ነው የምናየው ጌታን አለን በድንግዝግዝ ነው ብዙ ጥያቄ አለን በደንብ አልገባንም ምንም በጣም በትንሹ በድንግዝ ግዝ ነው የምናየው ራሱ ጳውሎስ የሚለው ግን ገና ጊዜ ይመጣል በሙላት ጌታ የምናይበት ጊዜ ይመጣል ኢየሱስ ራሱ አስደናቂ የሆነ ቅላት ወይም መብራት ይዞ አይደለም እኛ ማስደነቅ የሚፈልገው ወገኖቼ በደንብ ልንረዳው ይገባል ከጌታ ጋር መሆን ማለት አሁን የሚያስደንቁን ነገሮችን በሙሉ እኮ የምታዩቸው የሰው ክርኤሽን አደሉ ጋርደኑም እኮ ንትን ስኬፐር የሰራው ነው እግዚአብሔር የሰራውን ፍጥረት እዚህ እዛ በማድረግ ነው የተደንቅንባቸው የቴክኖሎጂ ውጤቶች እኮ የሰው የአእምሮ ውጤቶች ናቸው የአእምሮ የክርኤተሮች ሁሉ ክርኤተር ሃሌሉያ የጥበብ ሁሉ ጠቢብ ክብር ለሱ ይሁን የመገለጥ ሁሉ መገለጥ ሃሌሉያ ሚስ የምታረጉ ሰዎች አላችሁ ሚስ የምታረጉ አይፎን 7 ላይማ አልሞጣትም አለምን ሚስ የምታረጉ የሚቀጥለውን የኤሎን ማስክን ቴክኖሎጂ ማሳለየው ምን አልሆንም ኢንተርኔት የሚቆራረጥ ይሄ በዚህ በፋይበር ኦፕቲክስ የሚመጣውን ትቼ አሁን ጀምሮልናል አይደለም ኤክስ ከላይ የሚመጣ ሳተላይት እየጫነ እሱ በሙሉ ሞልቶ አውሮፕላን ላይ በቃ ያንን አይነት ላይ ፍሳላይ ማ እሷ ሁሉ ምናልባት አትሞላም እግዚአብሔር ከሰጠው ጭንቅላት ሰው የተጠቀመባት ትንሽን ነገር ነው የክሪኤቲቪቲ ሁሉ ክሪኤተር ያንተ ጌታ ነው ከሱ ጋር መኖር ከንግግር በላይ ነው ጳውሎስ ምን አለ አይን ያላየው ጆሮ ያልሰማው እሺ በሰው ልብ ያልታሰበው አስቤ ሄነው ካልኳችሁማ መንግሥተ ሰማያት አጓጊ አይደለም አስቤ እንኳን ለማልደርስበት ውበት ረፍት ደስታ ሰላም ያለበት ለሄድ ከማጋ ልኖር እናፍቃለሁ እስቲ ከክርስቶስ ጋር በሉ እስቲ አቤት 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 ናፍቆት የለም የሰርግ ቀጠሮ ያላችሁ እንዳላችሁ አቃሉ የመውለድ ፕላን ያላችሁ እንዳላችሁ አቃሉ የልጆቻችን ግራጁዌሽን አያልቅም ኖ ኤንድ ለስ ትግል መንግስተ ሰማያት ማለት መሄድን የሚያጓጓ የሚያደረገው ከጌታ ጋር መሆን ብቻ ነው አንደኛ ተሰሎንቄ አላነበውም ምዕራፍ አራት የመጨረሻው ቁጥር ማነብላችሁ ሌላ ክፍል አለኝ ጳውሎስ ክርስቲያኖች ጠብር ግፍ እያሉ ሲያለቅሶ አይቶ ዘመድ ሞቶባቸው ተቆጣ ምን አለ ተስፋ እንደሌላቸው እንደሌሎቹ ታዝኑ ዘንድ እኛ እንወድም አለ ከዛ በመለከት ድምፅ እንዴት እንደምንነሳ ያንቀላፉትና እንቀድም ምናምን አለና ሲጨርስ ምን አለ እንዲሁም ከጌታ ጋር ለዘላለም እንሆናለን ወገኖቼ የሚያጓጓን ነገር አንድ ነው እሱም ለዘላለም ከጌታ ጋር መሆን ነው አሜን እስቲ በጭብጨባ ክብር ለጌታ ስጡ በክብር ነው የምናየው። በክብር ነው የምናየው ኢየሩሳሌም በእግሩ የኳተነውን ኢየሱስን አደለም የምናየው ሲደበድቡት ያለቀሰውን አደለም የምናየው ነገር ግን እምባዎችን የሚያብስ ጌታ ነው ምናየው አሜን ሃሌሉያ ራእይ ምዕራፍ 7ት ከቁጥር 13-እከ17 አነብላችኋለሁ መንግሥት ሰማያትን እየጎበኘ እያለ ዮሐንስ በድንገት አስደንጋጭ ነገር አየ እና መጠየቅ ጀመረ ከሽማግሌዎቹ አንዱ ተመልሶ እነዚህ ነጩን ልብስ የለበሱት እነማን ናቸው ብሎ ጠየቀኝ ከወዴትስ መጡ አለኝ እኔም ጌታ ሆይ አንተ ታውቃለህ አልኩት አለኝም ስሙ ከዚህ በኋላ እነዚህ ከታላቁ መከራ የመጡ ናቸው ልብሳቸውንም አጥበው በበጉ ደም አነጹ ስለዚህ በእግዚአብሔር ዙፋን ፊት አሉ ሌሊትና ቀንም በመቅደሱ ያመልኩታል በዙፋኑም ላይ የተቀመጠው በእነሱ ላይ ምን ያደረጋል ሃሌሉያ ያድርባቸዋል እስቲ አሜን በሉ ከእንግዲህ ወዲህ አይራቡም ከእንግዲህ ወዲህ አይጠሙም ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም በዙፋኑ መካከል ያለው በጉ እረኛቸው ይሆናል ወደ ህይወት ውሃ ምንጭ ይመራቸዋል እግዚአብሔር እምባዎችን ከአይናቸው ሁሉ ምን ያደርጋል እስኪ አሜን በትለቅ ድምፅ እነዚህ ነጭ ልብስ የለበሱ እነማን ናቸው ትንሽ እንደገና ምራፍ 22 ላይ ሄዳችሁ ብትመለከቱ ሌቦች ወንበዴዎች ስለማይገቡ ያቺ ቦታ በሮቹ አይዘጉም መብራት የመብራት ብርሃን ስለማያስፈልጋት በጉራሱ ብርሃኗ ስለሆነ ጨረቃም ፀሐይም ኢሬሌቫንት ናቸው እንኳን አይፎን እንኳን የቴክኖሎጂ ውጤት እንኳን ሰው የሰራው ቤት ቀርቶ እነዚህ አስደናቂ አይተኬ የሆኑት ብርሃናት እንኳን አላስፈላጊ ይሆናሉ በጉራሱ ብርሃን ይሆናል በትልቅ ድምፅ አሜን ምንም ሚስ ተታረጉት የለም ኢየሱስ ጌታ ነው በጭብጨባ ልእግዚአብሔር ክብር እንሰጣለን አልወጣልን ከሆነ ዛሬ ይውጣልን ወገኖች ውር ገነ ሚስ ናቲንግ ከጌተ ጋር መኖር ሙሉ ነው ክብር ለሱ ይሁን ምንም ይሳታረጉ ምንም አታረጉም? ሃሌሉያ ሃሌሉያ አረ አሜን ሃሌሉያ እና ጳውሎስ እንደዚህ ነው የሚለው ለሄደ እናፍቃለሁ ለምን ከእሱ ጋር መኖር ከሁሉም እጅግ የተሻለ ነውና ኢንፋክት ጳውሎስን እንደምታስታውሱት ለቆሮንቶስ ሰዎች ጽፎ እስከ ስንተኛው ሰማይ ተነጥቆ ነበረ ከዛ በኋላ ምን አየሁ ነው የሚለው ጆሮ ሊሰማው እንኳን የማይችለው ከአሁን በፊት መግለጽ አልችልም እኔ መግለጽ አልችልም ያየሁትን ነገር ወገኖቼ መሄድን ተናፋቂ የሚያደርገው ምንም ሌላ ነገር አይደለም ከጌታ ጋር መኖር ነው ከእሱ ጋር መኖር ነው ኢየሱስ ጎደሎ የለውም ቦሪንግ እንዳይመስላችሁ መንግስተ ሰማያት 24 መዝሙር ቦሪንግ እንዳይመስላችሁ እንዴ ይህን ፍጥረት ቃል ተናግሮ ያበጄ አዳም ራበኝ ሳይል ምግብን የሰጠው ብቻውን እንኳ ሲሆን ሲያየው ሚስት እንኳ ስጠኝ አላለውም አደል ብቻ መሆን መልካም አይደለም አለና አዘጋጀለት ባዘጋጀው ገነት የፈጠረውን ሰው አኖረው ነው የሚለው ለዚች ለምድር እንኳን አዘጋጅቶ ነው ያኖረ አሁን እንኳ ደስ የምንሰኝበት ቢቹ ውቅያኖሱ ሳንጠይቀ እኮ ነው ትንሽ ትንሽ የሰጠን ከጌታ ጋር መኖር ቦሪንግ አይደለም ይልቁን ሊሄድ ከእሱ ጋር ለመኖር እናፍቃለሁ ይሄ ከሁሉ ይልቅ የተሻለ ነውና እስቲ ከኢየሱስ ጋር መኖር በሉ ከሁሉ ይበልጣል በሉና እስቲ አቤት አቤት በጩኸታችን ልክ የሚያስገባን ቢሆን አለቀልን አንዲት ነገር ልናገር እነዚህ የሚያስቀኑ ሰዎች አደሉ ነጩን ልብስ የለበሱት ሲጠይቀው ምንድን ያለው እነዚህ ነጩን ልብስ የለበሱት እነማናቸው ናቸው ከወዴትስ መጡ ጌታ ሲመልስለት ምንድን ያለው እነዚህ ነጩን ልብስ የለበሱ የዳኑ ሰዎች የመጡት ከታላቁ መከራ ነው ነገር ግን ልዩ የሚያደርጋቸው ምንድን ነው ልብሳቸውን ነብሳቸውን ማንነታቸውን በበጉ ደም አንጽተዋል ዛሬ በሌሎች አብያተ ክርስቲያናት ብዙ ወሬ ብዙ ተረት ይነገራል ወገኖቼ እኛንም ፕሮቴስታንቶችን ጨምሮ ዛሬም አንድ እውነት ልናገር እዛ በምንደርስበት ጊዜ ሲስተማቲክ ቴዎሎጂን ታውቃለሁ ወይ አምስቱ ሶላዎች እነማን ናቸው ወይም ደግሞ እንትና ክርስቶስ ሰምራን አግኝታል ይሄ ሁሉ ጥያቄ የለም ነጭ ልብስ የምትለብሰው ህይወት በበጉ ደም ከታጠበ ብቻ ነው በትልቅ ድምፅ አሜን ዛሬ ጥሪ ያደርጋለሁ የሚሰማ ሁሉ ሰው ካለ የትኛውን መንገድ አያድነንም ዛሬ በጊዜ ይልቁን በኢየሱስ ደም እንታጠብ አሜን በኢየሱስ ደም እንታጠብ ኃጢአቴን ማን ያጥበዋል የክርስቶስ ደም ብቻ ነው ምንም አላለው አልተጠየቁም? የደህንነት ትምህርት ዮሐንስ 3 16 ምን ይላል አልተባሉ በጊዜ ግን ውሳኔያቸውን አድርገው እነዚህ ሁሉ ጠቃሚ ነገሮች ናቸው አሁንማ በጣም በሚያሳዝን ጊዜ ነው ያለ ነው አዎ ኢየሱስማ አዳኝ ነው ተጨማሪ ነገሮችም አሉ ይሏቸዋል ወገኔ ስማኝ ነጭ ልብስ የለበሰ በጉረኛው የሚሆንላቸው የማያፍሩት ዛሬ በበጉደም የታጠቡ ብቻ ናቸው ጠራችኋለሁ ማርቲን ሉተር አደለም የእኛ ቤተ ክርስቲያን መስራች ሊስን ቱሚ አስራ ስድስተኛው ክፍለ ዘመን ላይ አይደለም እኛ የተገኘ ነው ሊስን ማርቲን ሉተር ምናልባት ቴዎሎጂያችንን በደንብ ብታውቁ በቸርች ሂስትሪ ውስጥ በ በአስራ ስድስተኛው ክፍለ ዘመን ጨልሞ ሊጠፋ የነበረውን የቤተ ክርስቲያን አካሄድ በእግዚአብሔር መገለጥ እንደገና ሪፎርም ያደረገ ሪ ድጋሜ ነው እኛ ሉተር ላይ የተመሰረተ ቸርች የለንም የተመሰረተችው በኢየሱስ ክርስቶስ ላይ ነው እስቲ አሜን ሮንግ ፒክቸር አጨብጭቡ ለጌታ ክብር ኢየሱስ ጌታ ነው በድፍረት ትልልቅ ስም ይዘው እንትን ላይ እየወጡ የሚናገሩ ሰዎችን አይወንቱ ቻሌንጅ ዘም እኛ ፕሮቴስታንቶች የሉተር ልጆችም አደለን ሃይማኖታችንንም እኔ ሃይማኖቴን የመሠረተው ሉተርም አደለም ጆን ካልቪንም አደለም ጳውሎስም አደለም ቁርጡን ለምን አትሰሙ የመሠረተው ኢየሱስ ነው መሠረቱ ኢየሱስ ክርስቶስ ነው በዚህ መሠረት ላይ ይላል ጳውሎስ እንዴት እንደምታንጹ ይልቁን ምን አርጉ ተጠንቀቁ እኔ ፕሮቴስታንት ከመሆን ብሞት ይሻለኛል ይላል አንዱ ትልቅ ሰውዬ ቆሞዛ ፕሮቴስታንት የሚለውን ስም የተሰጠን ፕሮቴስት አድርጎ ስለወጣ ነው ንቅዘት በቤተ ክርስቲያን ንቅዘት ሞልቶ ገዳም ሄደው ዝሙት እያረጉ እየጠጡ እየሰከሩ ኢንደልጀንስ ለሞቱ ሰዎች ገንዘብ እየከፈሉ መንግስተ ሰማያት ይገባሉ እያሉ መንግስተ ሰማያትን በገንዘብ እየሸጡ ልክ እንዳአሁኑ ዘመን ስለስማት ትናገሩ ኦርቶዶክስ ፕሮቴስታንት ካቶሊክ የሚባል ነገር የለም ጨርሶ መውጫውና መወረጃው መሞቻና መዳኛው አንድ ነው በደሙ ታጥባሃል ነጩን ልብስ ትለብሳለ በደሙ ከታጠብ ኢየሱስ ጋር ትኖራለህ በጉረኛ ይሆናል አትራብም አትጠማም ጌታ ለዘላለም የተባረከ ይሁን ሌላውን ነገር ሁሉ ተረታ ተረታችሁን ተውት እዚህ ፕሮቴስታንትም ሆነ ሌላ ተረት ምናወራካለን ለልቀቅ መድረኩን ከሚገባው በላይ በወንጌል ላይ ሸቀጥ በጣም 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 የሚያሳዝን ሸቀጥ ነው የሚሸቀጠው ታያቸዋለህ እነዚህ ነጭ ልብስ የለበሱ በበጉ ደም የታጠሁ ናቸው እኛ የበጉ እንደም አናቃልልም አንነቅም ሌላ መንገድ የለም ፎርኮር ነርሶች አንድ ጩሁ ሌላ የለም በሉና ጩሁ ጌታ ኢየሱስ ሰይጣን ስማ አለም ስማ አየር ስማ ሃይማኖተኞች ስሙ ሌላ መንገድ ያለም እንድንበት ዘንድ የተሰጠን ከሰማይ አንድ ኢየሱስ ብቻ ነው ሀሌሉያ ምንሾልከው ሾልከው ዲንጋ የለም ምን ድንጋይ ዲንጋ የለም ምንጠራበት ሌላስም ሌላ ስም የለንም ሉተርም አባታችን አይደለም ማንም አይደለም ስለኔ የሞተው የተነሳው በፍቅሩ የማረከኝ አባቱ ሳይሳሳ የሰጠኝ ክራሽ ሲሆን ስለሁላችን በደላችንን የተሸከመ ዛሬ ግን በአባቱ ቀኝ በድል ያለ። የእግዚአብሔር ልጅ ኢየሱስ ዳግም የሚመጣው እሱ ብቻ ነው ጌታዬ የእኛ መሰረት እሱ ነው አጎታችንም አደለም ሉተር ወንድማችን ነው ጀርመን አገን የነበረ አንድ መነኩሴ ጌታ አብርቶለት የጣለ የተወ በቃ ሌላ የለም ይህንን እውነት የተቀበሉ እና ባዝ ስጢፋኖስ የሚባሉ በ16ድተኛው ክፍለ ዘመን ከሉተር 15 ዓመት ቀድመው ወንጌል የገባቸው ሰዎች ነበሩ ደቂቃ ስጢፋኖስ የሚባሉ ይልቁን ኢትዮጵያ ከተጠየቀች በእነሱ ነው የምትጠየቀው አፍንጫቸውን እየቆረጡ ጆሮቸውን እየቆረጡ እስከ አንገታቸው ድረስ መሬት ቀብረው ከብት እየነዱባቸው የሱን ደቀ መዛሙርት እንደዛ አድርገው ነው ወንጌልን ያጠፉት ይሄ እውነቱ ይሄ ነው እኛ የሉተር ልጆች አይደለም። ወንጌል ኢትዮጵያም ጀርመንም የትም ሀገር በማንም ሊገለጥ ይችላል ማንም ፕራውድ የሚሆንበት እኔ የወንጌል ባለቤት ነኝ ማንም ማለት አይችልም ፕሮቴስታንትም የወንጌል ባለቤት አይደለችም ኦርቶዶክስም አይደለችም ካቶሊክም አይደለችም ወንጌል ስለማንም አይደለም በዳዊት በስጋ ከዳዊት ዘር ስለሆነው እንደ ቅድስና መንፈስ ግን በኃይል መነሳት ስለተነሳው ስለ ጌታችን ስለ ኢየሱስ ነው ስለ ልጁ ብቻ ነው አሜን ሁልጊዜም መልእክታችን ይሄ ነው ወገኖች ፎርሚ ቱ ሊቭ ኢዝ ክራይስት ይህንን አእምሮ የተለወጠ ሰው ስሙት ታዲያ ይህን እያወክ ለመኖር ለምንፈለግ ብትሉት ሁለተኛው ምክንያት ደግሞ ይሰጣቸዋል ልጨርስ መልክቴ ከሁሉ ይልቅ የሚሻል ነው ነገር ግን አለ አብራችሁን የተከተላችሁ ከሆነ ቁጥር 24 ላይ ምራፍ 1 ቁጥር 24 ነገር ግን በስራ መኖር ይልና ምንድን ነው የሚለው ቀጥላ ያለችው ቃል ምንድን ነች አያችሁ የወረቀቱን ባይብል ብትይዙ እንደዚህ ህዳጉን ታረጉና ወዲያው ግልጥ ታረጉት ነበር አሁን ግን እንትን ጉግል ገብታችሁስ ጎሎጉሉ ሞተሩስ ኪነሳ እረተውተው ወደኋላ እንመለስ ይህንን ሁሌ ይዘን እንምጣ እኛ ቸርች ኮ ይሄ ትራዲሽን ነበር አይደለም እንዴ ምን ይላል ወገኖች ቁጥር 224 ላይ በስጋ መኖረ ና ምንድን ነው የምትለውቀል ስለ እናንተ እስ ስለ እናንተ በሉ ሁላችሁ የተለወጠ ሰው ነው መሬት ላይ ቆይ ካላችሁኝ የልጅ የቤት የምናምን ሌላ አጀንዳ የለኝም ስለ እናንተ ምድር ላይ ትርጉም ያለው የሚያደርገው ላይፋችንን ሼር ካደረግ ነው ብቻ ነው ከሌላ ጋር ሊለያይ ይችላል ኤክስተንቱ በምን መንገድ የሚለው ሊለያይ ይችላል ራሳችንን ብቻ ስበን የምንኖር ሰዎች ከሆንን የከሰረን ሰዎች ነን ቸርች ኑና ጸጋችሁን ስጡ ገንዘባችሁን ስጡ የምንለው ለዚህ ነው ሸሪት ዊሳሙዋል እኔ የደከምኩበት ነገር ለሌላ እንዲተርፍ ነው የምፈልገው እኔ ካለፍኩ በኋላ የሚቀጥል ነገር እንዲሆን ነው የምፈልገው ካንዩቢ ፓርቶ ፍ ት የፊልጵሲዎስ ሰዎች የዚህ አጋር ነበሩ ለሌላውም ይ ስታርባክስ እንኳ በአቅሞ ጃንጠላ ማስቀመጥ በጀመሩበት ጊዜ በር ላይ ማለት ነው ውጭ መውጣት ሲጀምሩትዝ ይለኛል ለራ የ 25 ዓት ምምን የመጣው ጊዜ ነውእና ውጪ በረእንዳ ላይ ወንበሮች አድርገው ጃንጠላ አድርገው የለጠፉት ነገር ነበረ ተር ሸሪት ዊሳሙን ነው ምናምን ይላል ምክንያቱም ብዙ ሰው ቁጭ ብሎ አንድ ቴብል ላይ ሻይ ስለሚጠጣ ማለት ነው በዛ ጃንጠላ ስር ቡና ጠጡ ለማለት ነው ባጭሩ በእግዚአብሔር መንግስት ስር ቡና ጠጡ አይደለም እያልኳቸው ያለው ወገኖች ፓርትነር እናደርግ በጌታ ስራ አሜን አሜን እስቲ ስለ እናንተ በሉ የተለወጠ ሰው አእምሮ ይሄ ነው ዋዲድ አይዱ ባለፈው ዓመት ምን አረኩ ስለ ሌላው የሚተርፍ ጠጋብዬ ብጠይቅህ ወሬህ ስለ አንተ ኮምፕሌንህ ስለ አም ሶሪ እኔንም ስለ እኔ ኮምፕሌን ስለ እኔ እንዲህ ያልተደረገልንም እንዲህ ያልሆንኩም እንዲህ ያላረገችልኝም እንደዚህ ያልደወለልኝም ወገኖቼ ማቹር እናድርግ እንዝጋው እሱን አጀንዳ እኔ አሁን ሌላው እንዲያደርግልኝ አይደለም የተደረገልኝ ነገር በቂ ነው ዝም የማያሰኝ ነገር ነው የተደረገው ሃሌሉያ እና አሁን የምኖረው ፎርሚ ቱ ክራይስት በክርስቶስ አይን ስለ እናንተ ለእናንተ ምላርግ ነው የሚለው ጳውሎስ ሁለት ነገር ነው ያደረገው ባይ ሁለት ነገር ነው አንደኛው ምንድነው ስለ እናንተ ይልና በእምነት ታድጉ ዘንድ ይላል ቀጥሎ ሁለተኛው ደግሞ ደስ ይላችሁ ዘንድ እሱ እስር ቤት ሆኖ መሬት ላይ መኖር የምፈልገው አንደኛ እናንተ በእምነት ታድጉ ዘንድ ነው ሁለተኛ እናንተ ደስ ይላችሁ ዘንድ ነው እግዚአብሔር በዚህ ሳምንት ይህንን ትምህርት እየተማረን በጣም ምለምናችሁ ነገር እለምናችኋለሁ ሁላችንም እግዚአብሔር በእያንዳንዱ በሚናገረን ነገር ጊዜ እየወሰደን ራሳችን እንድና ይፈልጋሉ በሰው ህይወት ኮንትሪቢት ለማድረግ ይፈልጋሉ ኮንግሪጌሽን እንዲህ አይነቱ ሎካል ቸርች የሚያስፈልገን በጋራ አምጥተን ብዙ ትልልቅ ነገር ማድረግ ስለምንችል አንድ ሰው ማድረግ የማይችለውን ነገር በጋራ ስለመጣን በእግዚአብሔር ቸርነት አሁን ይህን ቢውልዲንግ ኦን አደረግን እኛ ካለፍን በኋላ የወንጌል መስሪያ ሆኖ ይቀጥላል ዛሬ እኛ ገብተን ባይሆን ኖሮ ይሄ ወይ የናይት ክለብ ወይ የሲቪኤስ ወይ የሌላ ካምፓኒ ነበር እንጂ አይሆንም ነበር በምንም በምንም አይነት አይሆንም ነበር እንዴት እንደምፈነድቅ ልነግራቸው አልችልም እዞረ አንዳንዴ በዛውም ወክ ማረጌ ነው ካሎሪ ለማቃጠል ማለት ነው ቀን ቀን መሄድ ስለማልችል የልዝም ወጣና እንደዚህ ዞረ እያመሰገንኩ ዞር ትላንት ከኢስት አፍሪካ የመጣን እኛ ግማሾቻችን ፈቃድ የሌለን አንዳንዶቻችን ገና ኢኮኖሚክ ፉትሆልድ ለመያዝ የምንንገዳገድ ኦ እግዚአብሔር እንዴት ድንቅ አምላክ ነው ሀላፊነታችን ግን ብዙ ነው ወገኖች ጌት ኢንቮልቭድ ታዛቢ አትሁኑ ማንንም አጠብቁ ስርዓት አለን ካም ፎርወርድ በምን ኮንትሪቢት ላርግ ስለ ሌሎች በሉ ታውቃላችሁ እግዚአብሔር ነው መጨረሻ ዋጋ የሚሰጠው እኛ ጄጃ እናድርግ የትኛው ትልቅ የትኛው ትንሽ የሚባል ነገር የለም አቲቲዩዳችንን ነው ጌታ የሚፈልገው አንድ ወንድም ባይዘው ላቴ የያዛችሁ የምትመጡ ሰዎች ጌታ ይባርካችሁ እና ቀና ብላቸው አያችሁኝ ግን ወደዚህ ይገባና አንዳንዴ ይደፋል ወተት ስለሆነ አይለቅ የምንጣፍኛ ከገባን ነው አዲስ ያስቀየር ነው እና እዛ ላይ ነው እዛ ላይ በጣም ትልልቅ እንትን ነበረው አንድ ወንድም ምን እንደሚያጸዳው ብዙ ጊዜ ሻምፑ ተደርጎ አለቀቀም ምን እንደሚያጸዳው ጉግል አድርጎ ፈልጎ የሆነ ኬሚካል ይዞ ሰው በሌለበት ጊዜ ማንም እንዳይ ማለት እዚህ ጋር ነበረ ታስታውስ ከሆነ መጥቶ አጽድቶት ሄደ እኔ ማን እንደሆነ አወቅኩት እንዴት ደስ ይላል በቃ በእግዚአብሔር ዘንድ የከበረ ነው ይሄ አሜን ነው አረ አሜን ነው ወይ ወገኖች ትልቅ እኮ የኑሯችንን እኮ ደረጃ እያተለቀው ነው እኔ ለራሴ ኖሬ ለራሴ በልቼ ለራሴ ጠጥቼ መሄድ በጣም ትንሽ ነው ሬስትሩም ገብቼ እንዳልኳቸው የተበላሸ ነገር ካለ ዝንብያ ልወጣም በምንም አይነት ዝንብያ ልወጣም አይመለከተኝም ለሚቀጥለው ተጠቃሚ ከርተሲ እንኳን እንትኑን አጽዱ ይላል አየር መንገድ አውሮፕላን ላይ መታጠቢያ ትንሽ የሚመስሉ ነገሮች እንኳን ለጌታ ብላችሁ ካረጋችሁት ውሃ እንኳ በብርጭቆ አደለም ብትሰጡት የነቢዩን ዋጋ ምን አርጋችኋል ለሌሎች መኖር ወንጌል ይሄ ነው ወገኖቼ ባጭሩን ተርጉሞ ካለን በዛ ውስጥ ሌላውን በረከት ሁሉ ማየት ትጀምራላችሁ አሜን አሜን ሰይጣን ግን ሌላውን እንዳናስብ በራስ አጀንዳ ደስ እንዳይለን እያለንም ብስጭት እንደዚሁ አሳስሮ ዛሬ ግን ገነጣጥለነው ወጣን በእግዚአብሔር የቃሉ ብርሃን ገነጣጥለነው ወጣን አሜን በሉ ለእኔ መኖር ከዚህ በኋላ ለሌሎች የምጠቅመው ትንሽ ነገር ካለ አረገዋለሁ ስፖንሰር አርጉ ደሃ ልጆችን ኢትዮጵያ ብዙ ጊዜ ተናግር ያለሁ ወርልድ ቪዥን ኮምፓሽን ኢንተርናሽናል አንዳንድ ልጅ ስፖንሰር አርጉ የማንን ህይወት እንደምትቀይሩ አታቁ አሜን ነው አሜን አሜን በተለይ በሎካል ቤተክርስቲያናችን ውስጥ ግን የሚሽን ስራም እንዲሰራ ጀነረስሊ ፓርትነር አድርጉ ወገኖቼ ይሄንን በድፍረት የምነገርላችሁ የእኔ ፐርሰናሊ ኔቸር ይሄን አይፈቅድልኝም አያምኖታት ካይንዶፍ ፐርሰን አሁን ግን ገብቶኛል የገባይ ነገር ምንድን ነው ፓርትነር ስናደርግ የእግዚአብሔር ተጓዳኝ ነው የምንሆነው የእሱ ካምፓኒ ውስጥ ፓርትነር እየሆንን ነው በአቋራጭ መብዛት በአቋራጭ ማደግ በአቋራጭ ማፍራት የምትችሉት ከጌታ ጋር ስሰሩ ነው ከእሱ ጋር የሚበትን ከእሱ ጋር የሚዘራ ሰው አያፍርም አሜን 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 ስለዚህ ለሌሎች መኖር በልባችን በጉልበታችን በጸጋችን በገንዘባችን ባለን ሪሶርስ ሐዋርያው ይህንን ከነገራቸው በኋላ የሚሰናበታቸው በዚህ ቃል ነው ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስም እንድትቆሙ ስለ ኑሯችሁ እሰማ ዘንድ ይልና ኪ ነችቺ ለክርስቶስ ወንጌል እንደሚገባ ለክርስቶስ ወንጌል የሚገባ ኑሮ ከዛ በአንድ ነገር እንኳ በተቃዋሚዎች አትደንግጡ ይሄ ለነሱ የጥፋት ለእናንተ ግን የመዳም ምልክት ነው ይሄም ከእግዚአብሔር ነው ይህ ስለ ክርስቶስ አሰስቷቸዋለን ይህንን ስሙ ስለ መከራ ደግሞ ልትቀበሉ እንጂ በሱ ልታምኑ ብቻ አይደለም በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ምን ሆነዋል ደርሶባቸዋል የፊልጵስዎስ ሰዎች እሱ እስር ቤት ሮም ሆኖ በክርስቶስ ምክንያት መከራ እየተቀበሉ እንደሆነ ሰምቷል እና ጳውሎስ ምንድን የሚለው ተገቢ ነው ነው የሚላቸው ወይ በኢየሱስ ስም እናንተን ማሰሯችሁ ምን አይነት መንግስት እንደሆነ አላለም ጳውሎስ እንዴ በክርስቶስ ልታምኑ ብቻ ሳይሆን አለ ምን ልትቀበሉ አዎ ምኑ ስለተለወጠ ነው ይሄንን የሚለው ጳውሎስ አስታሰቡ አንድ ነገር ልንገራችሁ ያልጨርስ ሰዎች እያዘኑለት በጣም መከራ በስቶበት ጳውሎስ ምን ብሎ እንደጻፈ ታውቃላችሁ ለእኛ ይገለጽ ዘንድ ካለው ክብር ጋር ሲወዳደር የአሁኑ ዘመን ስቃይ ምንም እንዳይደል አስባለሁ? ትንሿን ችግር ማግኒፋይ አርጎ ነው ሰይጣን የሚያሳየን አእምሮችን ሲቀየር ግን በክርስቶስ የሚደርስብን ትልቁ ስቃይ እንኳን በሚመጣው ክብር ሳወዳድረው ሚዛን ላይ አድርጌ ዜሮ ነው ምንም አይደለም ዛሬ ሰይጣንን ድል አርገ ነው የምንወጣው አማራችሁ የመጣችሁ ሰዎች አላችሁ ያለ እኔ ሰው የለህም ወይ ደብድበኝ ቀጥቅጠህ ገደልከኝ ያላችሁ አንዱን ሳልወጣው አንዱ የምትሉ ሰዎች ዛሬ ግን አቲቲዩዳችን ተለውጧል ሶስት ሰው አምስት ሰው ስምንት ሰው አሜን ሪቨርስ አድርገን ሰይጣንን ተስፋ አስቆርጠ ነው እንወጣለን እኔ የጌታ ነኝ ሁልጊዜ ደስ ይለኛል የማልፍበትን መንገድ ከእሱ የተሰወረ አይደለም ለበረከት ነው እሱ አሜን ነው በወንጌል ግን ለማመን ብቻ ሳይሆን ዋጋ ለመክፈል ተጠርቻለሁ የህይወት ፊሎዞፊን ስማ ሰይጣን መኖር ለእኔ በክርስቶስ ነው በሄድ ደግሞ ወደሱ እሱ ነው ለእኔ ህይወት ምንድ ነው ክርስቶስ ነው እንቁምና እንጸልይ ለጌታ ክብር እንስት በጭብጨባ በእልልጣ